سمي وينتانو يا ديمقراطي امباساجر سلاتنياني بفيكتوريا لمرجع كوميشن وسط نو يمسلا يا فيكتوريا غزات مرجع نوفمبر لاينو دمصو اندي قط لمادرك يا دمص مسجع ورقوتوچون بتتكل مبلات اللبوت بدمص مسجع ماكل هولت يا دمص مسجع ورقوتوچ ياغنيالو تنشو لتاچنياو مكر بيتنا تلقو للاينياو مكر بيتنا كتاچنياو مكر بيت انجم دمص ليساتو قطروچن يتقم بمرطوت قدم تكتل كلونم ساطنوت قطر يسطواچو يمجمريا درجه لي مرطوت كمفلغو اچو قطر 1 قطر يسطو ሁለተኛው ምርጫውን ቀጥሎ ሁለት ቁጥር ይጻፍ። ከሶስተኛው ምርጫውን ቀጥሎ ሶስት ቁጥር ይጻፍ እና ወዘተ። እያንዳንዱ ሳጥን ውስጥ ቁጥር መጻፍ አለበት። ለላይኛው ምክር ቤት ድምጽ ለመስጠት ሁለት መንገዶች አሉት። የመጀመሪያው መንገድ ከመስመሩ በላይ እርሶን ዲያሸንፉ ከሚፈልጉት ፓርቲ ወይም ቡድን ቀጥሎ ባለው ሳጥን ውስጥ አንድ ቁጥርን ይጻፍ። ይሄን ካደረጉ የመረጡት ፓርቲ ወይም ቡድን የትኞቹን እጩዎች ድምጽን እንደሚያገኙ ይወስናል። ከዚያ ጨርሷል። ወይም ሁለተኛው መንገድ ፓርቲውን ወይም ቡድኑን ለእርሱ ከመምረጥ ይልቅ እጩዎቹን እራስዎ መምረጥ ከፈለጉ ከመስመሩ በታች ድምጽ ይስጡ። እንደምርጫው ቢያንስ 5 ሳጥኖች ቁጥር መስጠት አለበት። በመጀመሪያው ደረጃ እንዲያሸንፍ ከሚፈልጉት እጩ ቀጥሎ አንድ ቁጥር ይጻፍ። ከሁለተኛው ምርጫው ቀጥሎ ሁለት ቁጥር ይጻፍ። ከሶስተኛው ምርጫው ቀጥሎ ሶስት ቁጥር ይጻፍ። ከአራተኛው ምርጫው ቀጥሎ አራት ቁጥር ይጻፍ። ከአምስተኛው ምርጫው ቀጥሎ አምስት ቁጥር ይጻፍ። ተፈልጎ ተጨማሪ ሳጥኖች ወይም ሁሉም ላይ ቁጥር በማስቀመጥ መቀጠል ይችላል። ሁለቱንም የድምጽ መስጫ ወረቀቶች ከመሉ በኋላ ለእያንዳንዱ በተዘጋጀ የድምጽ መስጫ ሳጥኖች ውስጥ መክተት ያስፈልጋል። በእለቱ ምንም አይነት እርዳታ ከፈለጉ እርሶን የሚረዳ የቤተሰብ አባል ወይም ጓደኛ ማምጣት ይችላሉ። እንዲሁም VEC ወይም የቪክቶሪያ ምርጫ ኮሚሽን ሰራተኛ አባል መጠየቅ ይችላሉ። እንዴት መምረጥ እንዳለብዎት ጥያቄ ካለዎት እባክዎ በ9209019 የአስተርጓሚ አገልግሎት ቁጥር ይደውሉ ወይም ድረ ገጾችን በvec.vic.gov.au ይጎብኙ እና የአስተርጓሚ አርማ ይምረጡ።